አንድ ሺ 445ኛውን የኢድ አልፈጥር በዓልን የአዲስ አበባ ከተማ ከፍተኛ አመራሮች በከተማዋ በሚገኙ 20 የተስፋ ብርሃን የምገባ ማዕከላት በመገኘት ከማዕከላቱ ተጠቃሚዎች ጋር አክብረዋል። በአዲስ አበባ ከተማ ደረጃ ሁለተኛው በሆነውና በአዲስ ከተማ ክፍለ ከተማ ወረዳ 1 በሚገኘው አሙዲ የተስፋ ብርሃን የምገባ ማዕከል በመገኘት በዓሉን ያከበሩት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በበዓላት ወቅት የሚከናወነው አብሮ የመብላትና የመረዳዳት ባህል ተጠናክሮ መቀጠል አለበት ነው ያሉት። በበዓል ጊዜ ህዝባችን ይጠያየቃል፣ አብሮ ይበላል፣ ያለው ይደጋገፋል። ይሄ መዳበር ያለበትና ማደግ ያለበት እሴታችን ነው። በበዓሉ ጧሪ ቀባሪ ጠያቂ የሌላቸው ነገር ግን ወገናቸው የሚያስብላቸው የሚጠይቃቸው በባህላችን በእሴታችን የተነሳ ብቸኛ ያልሆኑ በርካታ ዜጎች አሉ። ምንም እንኳን አንዳንድ የሚጎላችሁ ነገር ቢኖርም ከተማችሁ የራሳችሁ ነው። ካለው ሀብት አካፍሎ አብሯችሁ ደስተኛ ለመሆን የእናንተ ደስታ እኛንም ስለሚያስደስተን የእናንተ ጠግቦ ማደር ለሁላችንም የደስታ ምንጭ ስለሆነ ስራችንም ኃላፊነትንም መወጣትም ስለሆነ ለዚህ ነው እናንተ ጋር የተገኘ ነው። የምገባ ማዕከሉን ከመገንባት ጀምሮ በየቀኑ የምግብ አቅርቦትን ሳያቆራርጥ እያቀረበ የሚገኘውን ሚድሩክ ኢንቨስትመንት ግሩፕን ያመሰገኑት ከንቲባ አዳነች አቤቤ በከተማዋ የተገነቡ የምገባ ማዕከላት ለአረጋውያን መሰባሰቢያና ማህበራዊ ግንኙነታቸውን ማስቀጠያ ከመሆን ባለፈ የዕለት ምግብ የሚያገኙ ዜጎች ወደ ስራ እንዲሰማሩ ጭምር መንስኤ እየሆኑ ናቸው ብለዋል። ይህን ምገባ ማዕከል ከግንባታ እስከዛሬ ድረስ አንድም ቀን ሳይቋረጥ ንጹህ ትኩስ ምግብ እዚሁ ተዘጋጅተው እንድትመገቡ ላደረገው ለሜድሮክ ኢንቨስትመንት ግሩፕ ዛሬም እንደገና አመሰግናለሁ። በዚህ ምገባ ውስጥ ሁሌ ምግብ በማቅረብ የምንነግራችሁ የዕለት ጉርስ እንድታገኙ ብቻ ሳይሆን እንወዳችኋለን፣ እናከብራችኋለን እያለ ነው። ብዙዎች ከዚህ ምገባ ማዕከል ወጥተው ስራ ይዘዋል። ከተማችን ውስጥ መጀመሪያ የተገናኘ ነው እዚህ ምገባ ማዕከል ውስጥ ነው። ከዛ በመቀጠል በከተማችን በጽዳት፣ በአረንጓዴ ልማት፣ በተለያዩ ስራዎች ላይ ተሰማርተዋል። የብዙዎችን ህይወት እየለወጠ ነው። መግቦ የዕለት ጉርስን ማቅረብ ብቻ ሳይሆን ከዛ ባለፈ ሁኔታ በቀጣይ ህይወት መስራት የሚችሉት እንዲሰሩ፣ ገቢ እንዲያገኙ በማድረግ በኩል ትልቅ አስተዋጽኦ ያደረገ ያገናኘን ቦታ ነው። አቅመ ደካሞች የዕለት ጉርስ እንዲያገኙ የምገባ ማዕከላት መከፈታቸው ከፍተኛ ጠቀሜታ እንዳለው የሚናገሩት የማዕከሉ ተጠቃሚዎች የከተማ አስተዳደሩ ከዚህም በፊት ባልተለመደ መልኩ በዓላትን በደስታ እንዲያሳልፉ ማድረጉ የሚያስደስት መሆኑንም ተናግረዋል። እኔ በጣም ደስ ብሎናል። ዛሬ ብቻም ሳይሆን ሁል ጊዜ እዚህ ሁለት ዓመታችን ነው። በጣም ከራብ ከችግራችን ችሎን ምሳችን በልተን ጠግቤ ወደ ቤታችን የገባ ነው። ከንቲባ አዳነች አቤቤ በጣም እናመሰግናለን። በዛ ቀንም በጣም ደስ ብሎናል ከኛ ጋር በመሆናቸው። እንደገና ስንት ህዝብ የተቸገረውን ይዞ ያበሉ ነው ያሉት። የኪሳቸው ምንም አቅም የሌለው ስራ የሌለው ሰው በዛሬ ቀን ማብላት ማለት በጣም ካላ ዘንድም የሚወደድ ስራ ነው የተሰራው ያለው። አገራችን ላይ ሁሌ እንደዚሁ ቢቀጥል አላህ ራሱ ይታረቀናል። በጣም ደስ የሚል ነገር ነው። እንደዚህ አይነት ነገር ታይቶም አይታወቅም። እንደዚህ አስታውሱ እንደዚህ እኛን መጠየቅ በጣም ደስ የሚል ነገር ነው። በጣም ደስ የሚል እንደዚህ ታይቶም አይታወቀኛ ከዚህ በፊት አይተንም አናውቅም። እንደዚህ አይቶ እንትን የምንነገራቸው ማስታወሳቸው ራሳቸው መታወቅ አላ ከእናንተም ጭምር ደህናው እንጀራ አገራችን ሰላም አለ አድርግልን። እንዲህ ስንት ነገር ነው እንዲ ቤተሰቡ ልጆቹ ምን እንትን የሚሉት እኮ በእነሱ ስንቱ ነው እንትን ቤተ ውሎ እኮ እንትን የሚለው በጣም ደስ የሚል ነው። ያልታየ በስራ በፊት ያልታየ ነገር ነው። ያልታየ ደህና ነገር ነው። ወርቅ ለድሀ አባት ሁነው ለሽማግሌ ሀብታሙ ነው እያበሉ እያጠጡ እንዲህ የመሰለ ወርቅ የለም። በደንብ እየጠቀመ ነው፣ በደንብ እያስተካከለ ነው፣ ለሀገሩ የጠቀመ ነው። ለሀገር ለሁሉ ያድላቸው ያድላቸው፣ ሁሉ ነገር በእጃቸውን ለሁሉም ይችሉበት፣ ለሁሉም ሰርተው የሚሰጡበት እድል ያገኙ።